ክቡር ፕሬዝዳንት ኢሳያስ አፈወርቂ በሀገር ኤርትራ በተለይም በአስመራ ፍቅር ከሚያቀው ህዝባቸው ጋር ያደረጉልን አቀባበል የነበረን ቆይታ የተሰማኝን ጥልቅ ስሜት አስቀድሜ መግለጽ እፈልጋለሁ። ትናንትና እና ዛሬ እኔ የተሰማኝ የጠፉብኝ ወንድምና እህቶቼን በድንገት ያገኘው አይነት ስሜት ነው ያለው። በፍጹም የአንድ አባት ልጆች ቤተሰቦች መሆናችንን ከፕሬዝዳንቱ ጀምሮ በየስፍራው ያገኘናቸው የኤርትራ ህዝቦች አረጋግጠውልናል። የኤርትራ ህዝብ፣ የአስመራ ህዝብ ለኢትዮጵያ ህዝብ እውነተኛ ፍቅር፣ እውነተኛ ወንድማማችነት እንዳለው ማየት ችያለሁ። ከዚህም በላይ ፕሬዝዳንት ኢሳያስ በሩቅ ከማቃቸው ከመገምታቸው በጣም በተለየ መልኩ ለኢትዮጵያ ህዝብ ትልቅ አክብሮት ፍቅር ያላቸው፣ የኢትዮጵያ ሰላም የኢትዮጵያ ልማት የሚያስጨንቃቸው፣ ለሁለቱ ሀገር ዝምድና ለሁለቱ ሀገራት ወዳጅነት ብቻ ሳይሆን በሱዳን፣ በሶማሊ፣ በጅቡቲ ጠንካራ መንግስታት ተፈጥረው ምስራቅ አፍሪካ በጠንካራ መንግስታት የሚተጋገዙ እንጂ አንደኛው መንግስት የሚያፈርስ እንዳይሆን ሰፋፊ ሀሳብ እንዳላቸው መረዳት ችያለሁ። ይሄ ለኛ ትልቅ ዜና ነው። ከዚህም በተጨማሪ በንግግር ካደረግነው በላይ ከያነኗር ዘያቸው ከህዝባቸው ጋር ተመሳስለው የሚኖሩት የህይወት ዘዬ ለኛ ለሁላችን ትልቅ ትምህርት ሰጠ። እንደ ማንኛውም አገልጋይ መንግስት ከህዝባቸው መሃል እየኖሩ ባልተጋነነ የኑሮ ዘዬ አገራቸውን የሚያስተዳድሩ ምናልባት በአፍሪካ እምብዛም የማይታይ ባህሪ ስላየው በግልም የተማርኩበት እጅግም ደስ ያለኝ መሆኑን ልገልጽላችሁ ፈልጋለሁ። ዛሬ ተስማማነው ስምምነት አንደኛውና ዋነኛው መሰረት የሁለቱን ወንድማማች ህዝቦች በጋራ በሰላም አብሮ የማድረግ ነገር የሚያደናቅፈውን ጦርነትና የጦርነት ወሬ አቁመን ሰላም፣ ፍቅርና አንድነት በአዲሱ ቋንቋ መደመር አለብን የሚል ነው። ሁለተኛው ከመደመር ባሻገር የኢኮኖሚ ጉዳይ ለኢትዮጵያም ለኤርትራም ወሳኝ በመሆኑ በሁሉም የኢኮኖሚ ዘርፎች በጋራ እየተጋገዝን እየተደጋገፍን የሁለቱን ህዝቦች የኑሮ ደረጃ ማሻሻል እንዳለብንም ከልብ ተስማምተናል። ከድንበር ጋር ተያይዞ የነበረው ግጭት ቀደም ሲል በኢትዮጵያ በኩል ሐሳቡን ከተቀበሉ በኋላ ከድንበር ባሻገር በሁለቱ ሀገራት ነዋሪዎች መካከል ሰላም፣ ልማት፣ አንድነት እንዲመጣ የሚል ጥያቄ ስናቀርብ የቆየም ቢሆንም በኤርትራ በኩል ከዛ የበለጠ ፍላጎት፣ ከዛ የበለጠ ተነሳሽነት መኖሩን በተግባር በነበረን ቆይታ ማየት ችለናል። በመካከላችን ከልብ በፍቅር ካለመነጋገር የመጣ እንጂ ሰፊ ልዩነት የለም። የኤርትራ መንግስትና ህዝብ የኢትዮጵያን እድገት፣ የኢትዮጵያን ልማት፣ የኢትዮጵያን ሰላም ይፈልጋሉ። በግልጽ የተነጋገርነው ጉዳይ ዛሬ ኤርትራ እንደ ዱባይ፣ እንደ አቡዳቢ ሆና ቢሆን ኖሮ የኢትዮጵያ ወጣቶች በእግራቸው አቋርጠው አስመራ ይመጡ ነበር፣ በባህር አይበሉም ነበር። የኤርትራ እድገት በቀጥታ ለኛ ይጠቅመናል። እንኳን የኤርትራ እድገት ቀይ ባህር ተሻግሮ ያለው የመካከለኛው ምስራቅ እድገትም ለኛ ወጣቶች ተስፋ ሆኖ እዚያ ለመድረስ ብዙዎቹ በባህር እየተበሉ መሆኑን እናውቃለን። የኤርትራ እድገት ለኢትዮጵያ በጣም የሚጠቅም፣ የኢትዮጵያ እድገት ለኤርትራ የሚጠቅም፣ የሱዳን እድገት፣ የጅቡቲ እድገት፣ አጠቃላይ የምስራቅ አፍሪካ ሀገራት እድገትና ጥንካሬ ለሁላችን የሚጠቅም መሆኑን ከልብ ተስማምተናል። ስምምነታችን በአንድ አመት በሁለት አመት የሚያልቅ ሳይሆን ለረጅም አመታት እነዚህ ሁለት ሀገሮች የጦርነት ወሬ ሳያወሩ በፍቅር በስምምነትና በመተጋገዝ አብሮ የሚኖሩበትን ነገር የሚያሳይ በመሆኑ እኛ በኢትዮጵያ በኩል የተስማማንበትን ዋና ዋና ሀሳቦች ከልብ ለማስፈጸም በጋራ ለመስራት የህዝቦቻችንን አብሮነት ለማረጋገጥ በቁርጠኝነት የምንሰራ መሆኑን ፕሬዝዳንት ኢሳያስ በቅርቡ ሁለተኛ ሀገራቸውንና ህዝባቸውን ሲጎበኙ የሚሰማቸውን መልእክት ለህዝባቸው የሚያስተላልፉ መሆኑን
ለኤርትራ ህዝብ ማረጋጋት እንፈልገው ልክ ዚንዳየነው ፍቅር ዚንዳየነው የወንድማማችነት ስሜት በኢትዮጵያ በኩልም ህዝቡ የናፈቃችሁ የሚወዳችሁ ከእናንተ ጋር ሰርቶ መለወጥ ማደግ የሚፈልግ መሆኑን በሙሉ ልብ ላረጋግጥላችሁ ፈልጋለሁ። ኤርትራ ሁለተኛ ሁለተኛ ሀገራችን ናት። ለእናንተም ኢትዮጵያ ሁለተኛ ሁለተኛ ሀገራችሁ ናት። ኢትዮጵያና ኤርትራ ለህዝቦቻቸው በቂ ሀብት ያላቸው በቂ ጭንቅላት ያላቸው በቂ ህዝብ ያላቸው ስለሆኑ ከማንም ሳይለምኑ ሁለቱ አንድ ሆነው ጠንክረው ሌላ ማገዝ የሚችሉበትን ዘመን ከፊት ለፊታችን እንዳለ በሙሉ ልብ መናገር ይቻላል። የኤርትራ ወጣቶች በኢትዮጵያ ዩኒቨርሲቲዎች መጥተው የሚማሩበት የኢትዮጵያ ወጣቶች በኤርትራ ዩኒቨርሲቲዎች የሚማሩበት የተማሪዎች የመምህራን ኤክስቼንጅ የፖለቲካ መራሮች ኤክስቼንጅ እንዲሁም በሴኩሪቲ ረገድ አንዳችን አንዳችን ለማጥቃት ሳይሆን ተጋግዘን አንዳችን ሌላችን ለመጠበቅ የምንሰራ መሆኑን ከዚህ በኋላ በወንድማማችነት ስሜት በጋራ ለማደግ ፍላጎት ያለን መሆኑን በተለይም በድንበር የሚዋሰኑ የትግራይና የአፋር ህዝቦች ይሄንን ሰላም ከምንም ነገር በላይ የሚፈልጉ መሆናቸውን እዚህ መጥቶ ህዝባቸው ጋር መነጋገር ፕሬዝዳንት ሳያስን በአካል ማግኘት መጠየቅ መወያየት ወንድማማች መሆናችንን ማረጋገጥ የሚፈልጉ ስለሆነ ፕሬዝዳንት ሳያስ ሁልጊዜም በጉብኝታቸው በንግግራቸው የትግራይን ህዝብ የአፋርን ህዝብ በድምሩ የኢትዮጵያን ህዝብ ከሳቸው የሚፈልገውን የወንድማማችነት አመራር እየሰጡ ሰላሙ ዘላቂ እንዲሆን ሪጅናችን እንዲለወጥ በጋራ እንድናድግ የበኩላቸውን እንደሚያደርጉ ሙሉ እምነት አለኝ። በዚሁ አጋጣሚ የጀመሩትን አስደሳች የሰላም የፍቅርና የእድገት ጉዞ ሳይቋረጥ አመራር እንዲሰጡ በታላቅ ትህትና ጠይቃለሁ። የአስመራ ህዝብ ድንቅ ህዝብ መሆኑን በተግባር አሳይቷል። በፍቅር ተሸንፈናል። ትናንትና ከአንዳንድ ሰዎች ጋር ስንነጋገር እኛ ኤርትራውያን በሚሳኤል በትግል አንንበረከክም አሉ። ሚሳኤል ታንክ ትግል ከፈለጋችሁ 30 40 100 ማመት እንዋጋለን። ለጋራ ኮዝ አንፈራም። ለጋራ ኮዝ መሞትም እንደ ክብርና ያለን ነገር ግን ያሁኑ የኢትዮጵያ አመራር ኤርትራንስስ ብልት አውቀዋል አሉ። ኤርትራስስ ብልት ፍቅር ነው። በፍቅር እንሸነፋለን። በፍቅር እንታረቃለን። በፍቅር የኋላውን ቁርሹ አናስብም። ተማርከናል ተደምረናል ስላሉ ለኤርትራውያን ወገኖች ማረጋጋት እንፈልገው በኢትዮጵያ በኩልም ተመሳሳይ ፍላጎት እንዳለ ያው የምታቁት የእናንተ ወንድም እና እህት ህዝብ ስለሆነ በፍቅር የሚሸነፍ በመሆኑ ትናንት ላጋጠመው ሁሉ በፍቅር ረስተን ወደፊት ተደምረንና ተጋግዘን አከባቢውን እንድንቀይር ጥሪ አስተላልፋለሁ። አመሰግናለሁ። ባንዲራሽን አይቶ ኢትዮጵያ ሲባል